ሰላም ያገሬ ልጆች እንዴት ናችሁ? ዛሬ ልደቴ ላከብር አንድ ቦታ ዘጋጅቻለሁ። እዛ አብረን ነው የምንሄደው። በተለያየ ሶሻል ሚዲያ ግን እንኳን አደረሰ እንኳን ተወለድክ ያንተ መወለድ ትርጉም አለው ላላችሁ ለሁላችሁም ከልብ አመሰግናለሁ። ወዳጃችኋለሁ። ያው አንዳንዶች ስንተኛ አመት ነው ያከበርክ ያለው ብላችሁኛል። 21 ዲን ይያለሁ። ከሰባት አመት በፊት ይያለሁ። ተከተሉኝ አብረን እንሂድ። ፒያሳ ራስ ደስታ ፊት ለፊት ባለ መንገድ ካገብተን ነው በዚህ ጋር የመጣ። እሺ እንግዲህ የመጣ ነው ወደ እንረዳዳ አረጋውያን ማህበር ነው። ሰላም እንዴት ነው? እግዚአብሔር ይመስገን። እንኳን ደህና ቆዩን። እስቲ ስሞትንና ስራውትን ያስተዋውቁን። ስሜ አክሊሉ ተካ ይባላል። በእንረዳዳ ገንዘብ ያዥና የንብረት ኃላፊ ሆኜ ነው የምሰራው። እሺ እንግዲህ ስለመጣን ደስ ብሎናል። እኛም እዚህ በመምጣታችሁ በጣም ተደስተናል። በተለይ አንተን ስላገኘን። እሺ አመሰግናለሁ። እንግባ። እሺ እሺ። ይሄ ንረዳዳ ረጋም በጓድራጎት ማህበር በ1990 ዓ.ም የዝሮ ንጋት አስፋው በእምትባል በጓድራጎት ኢትዮጵያዊት የተጀመረ ነው። እሱም 10 አረጋውያን ይዛ ችግኝ አፍርታ በመሸት ከዛ በሚገኘው ገቢ እየደገፈች ነበር። ከዛ ላይ የተነሳ ዛሬ ላይ ወደ 824 ደርሷል። 824 አዎ። እና በተለያየ ሙያ አሰልጥኖ በጉልት ስራ በእርባታ ሁሉ የተደራጁ አሉ። በዳቦ ጋገራ፣ በእንጀራ ጋገራ፣ በከሰል በማምረት እንደዚህ ይህን በመሳሰሉ ላይ ገንዘብ እየተሰጣቸው ስልጠና ወስደው ሲገለገሉ ቆይተዋል። መንቀሳቀስ የማይችሉትም በበጎ ፈቃደኞች አማካኝነት ቤት ለቤት እንክብካቤ እየተደረገላቸው ይገኛል። ልደትን ለማክበር እዚህ በመምጣት በጣም ደስ ይለናል። በአረጋውያን ስም እናመሰግናለን። እንኳን ተወለድህ እንላለን። አመሰግናለሁ። ስለዚህ አሁን ምንድን ነው የምናደርገው? ዛሬ ምን ያህል ሰዎች ይመጣሉ? እንዴት ነው የምናሳልፈው? ዛሬ እንግዲህ የተነገረው መሰረት ወደ 30 ሰዎች አሉ። ከነሱ ጋር ነው የምናሳልፈው። አሁን አንድ ሰው ለማብላት ስንት ብር ነው የሚከፈለው? እንግዲህ አሁን ጾም ስለሆነ ነው አንድ ሰው ለማብላት 75 ብር ነው የሚሆነው። እስክ በሚሆንበት ጊዜ ግን ዋጋው ሊጨምር ይችላል። ግራጁዌሽን እዚህ ይደረጋል። ልደትም ሲኖር እዚህ ይመጣሉ። አሁን መምጣት ጀምረዋል። ይሄ የነፍስ ማርም ዝግጅት እዛ ሄደን እኛ አረጋውያንን ብናበላ ይሄ አንድ ድጋፍ ነው በሚል ብዙ ሰው ወደዚህ ይሄን ፕሮግራም እያሳዘ ይመጣል። አብረናቸው ዛሬ ያሉትን አረጋውያን አብረን እየበላን አብረን እየተጫወትን እናሳልፋለን። ሌሎችም ደግሞ ይሄን ፕሮግራም ይመለከቱ ወደዚህ የመጣችሁ ልደታችሁን ምርቃታችሁን የምትፈልጉትን ፕሮግራም እዚህ ካረጋውያኑ ጋር ማሳለፍ ትችላላችሁ። የዛሬውን 30 ሰዎች እኛ እናበላለን አብረናቸው እንበላለን። ስለዚህ ወደ ፕሮግራሙ እንሄዳለን። እሺ እሺ። ምሳችንን ልንበላ ነው ወይ? በደም ሳንታጠብ ነበረኝ ማገዝ ይችላል ነበር። ዛሬ እንግዳችን ቃሪያ። እሺ አባሻውን ወጭን ቃሪያ ማይበላ የለም። እሺ አመሰግናለሁ። ላጉርሳችሁ እንዴ? እሺ እንግዲህ ያው ዛሬ ልደቴን እዚህ ለማሳለፍ ያሰብኩት ያው ከዚህ በፊት ብዙዎች የኔን ታሪክ አጫውቻችሁ አውርቻችሁ ብዙዎች ስሜታዊ ሆናችሁ እኔም ያለኝን ያሳለፍኩትን አካፍያችሁ ነበር። ዛሬ እንግዲህ ያው እድሜ እዚህ ደርሶ ዛሬ ደግሞ ፈጣሪ ለማመስገን አንደኛው አማራጭ ይሄኛው ከሰዎች ጋር አብሮ ከበጎ አድራጎት ጋር አብሮ መስራት አለና እሱን በማስመልከት ነው የሰራነው። ያበደ ምግብ ነው። ያበደ ስል ሊትራሊ እብድ ሳይሆን በጣም ጣፋጭ። ሰላም ናችሁ? ዛሬ ይሄ ፕሮግራም የተዘጋጀበት ዋናው ምክንያት ይሄ ልጃችን ናቲ ዛሬ 28ኛ የልደት በዓሉን የሚያከብርበት ዕለት ነው። እንደምታውቁት ወጣት ነው። ከጓደኞቼ ጋራ ጊዜ ላሳልፍ ልጨፍር ልዝለል ሳይል በጉብዝና ጊዜያቸው
በተለያየ ሙያ አገራቸውን አገልግለው ዛሬ ግን በእርጅና ውስጥ ያሉ አረጋውያን እናት አባቶች ጋር ጊዜ ላሳልፍ ለኔ የሚሻለኝ እሱ ነው ብሎ ራሱ አስቦ ነው ያዘጋጀው። የዚህ ዝግጅት ዋና ምክንያት ልጃችን ናቲ ነው። ይሄንን ድርጅት ለመደገፍ በከፍተኛ ደረጃ እንቅስቃሴ የሚያደርግ ድርጅቱን የሚያስተዋውቅ የራሱን ማሳሶ የሚያደርግ ልጃችን ነውና እሱ ይሄንን እዚህ ሲያከብር ለሌሎች ይሄን ፕሮግራም ለሚመለከቱት ትልቅ መልእክት እያስተላለፈ ነው። ድርጅቱንም እያስተዋወቀ ነው። ይሄ ድርጅት ደጋፊ ካገኘ በስፋት እናንተም ትደገፉበት ሁኔታ ይፈጠራል ማለት ነው። እኛም እናመሰግናለን። እድሜና ጤና ይስጥ። እግዚአብሔር ይባርክህ እንለዋለን። ኬክ እንቁረስ ብለን ነው አብረን ከእናንተ ጋር። ባለልደት ስለሆንኩ ነው እንጂ እናንተ ኖራችሁ አልቆርስም ነበር። እሺ አሜን። እሺ አመሰግናለሁ። እሺ አሜን። አሜን አመሰግናለሁ በጣም። እሺ እንግዲህ ያው ከእግዚአብሔር ዘከመልብ ከላል የልብን ምስጥህ የሚባል እንደዚህ አደሰው ነው ማለት ዛሬ ምን ያደርግልኛል እኔ ሌላ ሌላ ነገር አድርጌ ካመሩ ከሚደንሶች ጋር አድርገዋለሁ ባናብ ሳይድ ይሄ ሰውዬ እንደዚህ አድርጌ በርቀው በሚያደርሱት ሰጠው በሚጠቅመው ሰዎች ላይ ነው ሆጀ መገናኘት አድርብኝ ብሎ ያደረገው ደግሞ ይሄ ሰውዬ ደግሞ እድሜውን ገፋ ሀብቱን ሰፋ ያድርግልን የያዘው ሁሉ ይባረክልን አይኑ ከማገር ጎኑ ከመድር ከመዋል ይሰውረው ያለ ጊዜ ጠሪ መልአክ አይዘዝበት ድርጅቱን እግዚአብሔር ያቆይልን ደግሞ በዚህ ድርጅት ያሉ እናቶች አባቶች እህቶች ወንድሞች ደግሞ እየተሽከረከሩ እጃቸው አፋቸው ሁላይ ነካኛን አስተናግነው ደግሞ የመጣው ሁሉ የሚያስተናግዱ ያ ድርጅቱን አቆይቶ እንዲባንድ ለመብላት ለመጠጣት ለመግለያ ያግራችን ሰላም ያድርግልን ይሄን ሰውዬ ደግሞ ለእናት ለአባቱ የሚላክ በፈጣሪው የሚያመርግ ያድርግልን ይቀበልን እግዚአብሔር አቡነ ዘበሰማያት አስበይ ይሄ ሁሉ ተረጃ ለፍቴ አመጣ ፋብሎን ጀራስ አሜን ዘሮ ቻብቡ አሜን እናቶቹ ልጆቹ ቤት ይካብ አሜን በወርቅ ንሻሊ አሜን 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 አገራችን ጋር ሰደሙ ሰላም አሜን ወደፊቱ እጅን ዘርጋ አርግ የምታበላ የምታጠጣ ያርግልህ አሜን እጅ ሙሉ ውስጥ ሙሉ እጅ ውስጥ አሜን አሜን ናቲ እደግ አሜን እሺ ለከ ነገር ነው አይደለም እንከናንተ ጋር እናሳልፍ ብለን ነውና በጣም እናመሰግናለን እንደ ልጅ አይታችሁ ስለተቀበላችሁ ነው እናመሰግናለን እሺ መልካም ቀን ነው እሺ ናቲ እሺ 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 አሜን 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 እሺ አሜን አሜን እሺ እናመሰግናለን ባክ እሺ እሺ ቻው እሺ እናመሰግናለን እሺ አሜን እሺ ያው ዛሬ እንግዲህ በጣም ደስ የሚል ቀን ያሳለፍነው በጣም ደስ ብሎናል እስቲ ስለ ማህበሩ አሁን ላይ ምንድነው ያጣው ወይም ምንድነው የሚያስፈልገው ማህበሩ እንግዲህ አሁን ኮሮና ከገባ ወዲህ በቂ ገንዘብ አያገኝም በዚህ በኮሮና ምክንያት ብዙ የሚዘረጉ እጆች የሉም ከተለያየ በተለያየ ሁኔታዎች ልናገኛን ቻንምና ብዙ ችግረኛ አረጋውያን ስላሉ በተፈለገው ልክ አይደለም እየድጋፍ እየተደረገላቸው ያለው ለምን የኢኮኖሚ እጥረት ስላለብን ነውና ይሄንን መውነት ፕሮግራም የሚመለከቱ እንደው ድጋፍ ቢያደርጉ ላለሁኝ ኢትዮጵያውያን መቼም ለዚህ ለባክ አክመደ ካማል ሆኖ በጉብዝናቸው ጊዜ በተለያየ ሙያ አገራቸውን አገልግለው አሁን ደግሞ ረዳት ለሚፈልጉ አረጋውያን የሚችሉት እንደጋ ቢያደርጉ ጥሩ ነው የምንንተና አለኝ የመንግስት አካላት ባለስልጣኖች የሚመለከታቸው ኃላፊነት ያለባቸው ይሄንን በመርዳት ቦታ በማዘጋጀት አረጋውያን ከተለይነት ስሜት የተለይነት ስሜት እንዳይሰማቸው በዛ በሚገኘው ገቢ ራሳቸውን ችለው እንደገና ለአቅመ ደካሞች እንዲተር
በዛ ጋቢ እንዲተዳደሩ ለማድረግ ቢተባበሩን መልካም ነው የሚል መልእክት ማስተላለፍ ፈልጋለሁ። እሺ ኛ ደግሞ ዛሬ እንደ እንግዳ ተቀበላችሁና አክብራችሁና አብራችሁ ስላሳለፋችሁ ከልብ እናመሰግናለን። እኛም እናመሰግናለን እናንተ ሁልጊዜ ቤተኛ ሆናችሁ እኛን ስለምትደግፉ በለተቸገሩ ፈጥናችሁ የምትደርሱ ስለሆናችሁ በጣም ከልብ በድጋፍ በሚደረግላችሁ አረጋውያን ስም እጅግ አድርጌ ላመሰግን ወዳለሁ። እኔም በጣም አመሰግናለሁ። ፕሮግራማችን ይሄን ይመስል ነበር።